በዲሞክራቲክ ሪፐብሊክ ኮንጎ አለመረጋጋት በመፍጠር የተባበሩት መንግሥታት ድርጅት የፀጥታው ምክርቤት ማዕቀብ የጣለባቸው ግለሰቦች የሩዋንዳ ነጻ አውጪ ዲሞክራሲያዊ ኃይሎች ጀነራል የተባበሩት ዲሞክራሲያዊ ኃይሎች የተሰኘው የዩጋንዳ ታጣቂ ቡድን ሁለት ከፍተኛ መሪዎች በሩዋንዳ የሚደገፈው የኤም 23 ታጣቂ ቡድን ቃል አቀባይ የህዝቦች ብሔራዊ ጥምረት ለኮንጎ ሉዓላዊነት የተሰኘው ቡድን መሪና ትዊርዋኔሆ የተሰኘው የኮንጎ ታጣቂ ቡድን ኮማንደር ናቸው። ማዕቀብ የተጣለው ምክርቤቱ ዛሬ ባካሄደው አስቸኳይ ስብሰባ ሲሆን ሩዋንዳም በኮንጎ ውስጥ የተፈጠረውን ግጭት እያባባሰች እንደሆነ በተባበሩት መንግስታት ድርጅት የአሜሪካ ልዩ መልእክተኛ ሮበርት ውድ ተናግረዋል። ሩዋንዳ must end its support to M23. ሩዋንዳ ለኤም 23 የምትሰጠውን ድጋፍ ማቆም አለባት። በተጨማሪም የሩዋንዳ ኃይሎች ከኮንጎ ግዛት ማስወጣትና የመንግስታቱ ድርጅት ኮንጎን ለማረጋጋት ባቋቋመው የተልእኮ ቡድን ወይንም ሙንስኮ ላይ ሆን ተብሎ መተኮሱን በታማኝ ሪፖርት የተረጋገጠውን ማንኛውንም ከመሬት ወደ ሰማይ ተወንጫፊ የሚሳኤል ስርዓት ባስቸኳይ ማስወገድ አለባት። ውዳክለው ዓለም አቀፉ ማህበረሰብ በመስራቅ ኮንጎ ያለውን ጦርነት ለማስቆምና በኮንጎና በሩዋንዳ መካከል ያለውን ውጥረት ለማርገብ አፋጣኝ እርምጃ እንዲወስድ አሳስበዋል። በኮንጎ የተባባሰ ለሄደው አለመረጋጋት ኮንጎና ሩዋንዳ እርስ በርስ ይወነጃጀላሉ። የተባበሩት መንግስታት ድርጅት ማክሰኞ ዕለት በግጭቱ ምክንያት ለሰብዓዊ ቀውስ ተጋላጭ የሆኑ 9 ሚሊዮን ሰዎችን ለመርዳት 2.6 ቢሊዮን ዶላር የጠየቀ ሲሆን በኮንጎ በአጠቃላይ 25 ሚሊዮን ሰዎች እርዳታ ተጠባቂ ናቸው። በአሜሪካ ድምጽ ለተጠናቀረው ዘገባ ስመኝሽ የቆየ ዋሽንግተን ዲሲ።